ሰላም ለእናንተ ይሁን፣ የእግዚአብሔር ወገኖች እንደምን ቆያችሁ? እግዚአብሔር አምላካችን ችጋር ገን እናመሰግነዋለን። ምሕረቱና ቸርነቱ በስቶልን ደግሞ በድጋሚ ቃሉን የምንማማርበትን እድል እግዚአብሔር ስለሰጠን የእግዚአብሔር አምላካችን ስም የተባረከ ይሁን። ዛሬ ደግሞ የፈረሱ ቅጥሮቻችን መጠገን በሚል ርዕስ እግዚአብሔር መልእክት ልኮልናል። ስለ መልእክቱ እግዚአብሔር እናመሰግናለን። ይህንን መልእክት ደግሞ እንድናስተውል የልቦናችን አይኖች እንዲያበራልን እንጸልይ። እግዚአብሔር አምላካችን ሆይ እናመሰግንሃለን፣ ስለዚህ ቃል ስለተላከልን መልእክት እጅግ አድርገን እናመሰግንሃለን። ይህ ቃል ዛሬ በልባችን ትልቅ የሆነ ለውጥ እንዲያመጣ እግዚአብሔር አምላካችን ሆይ ጸጋህ እንድታበዛልን ይህንን ቃል ሰምተን መለወጥ እንዲሆንልን ለብዙዎችም በረከት እንዲሆን ይህን ቃል እግዚአብሔር ሆይ በልባችን ውስጥ እንድታከብደው ጸልያለሁኝ። ይህንን ስለምታረግ ተመስገን። በናዝሬቱ በኢየሱስ ክርስቶስ ስም አሜን። የኢየሩሳሌም ቅጥር የፈረሰው በሁለተኛ ነገሥት ምዕራፍ 25 ቁጥር 9 ላይ ሄደን ስናነብ ናቡዘረዳን የተባለ የባቢሎን ንጉስ ባሪያ የዘበኞች አለቃ ነበር እና ይህ ሰው የእግዚአብሔርን ቤትና የንጉሱን ቤት እንዳቃጠለ የኢየሩሳሌምንም ቅጥር ዙሪያዋን እንዳፈረሰ ይህ መጽሐፍ ደግሞ የሚያልቀው በኢየሩሳሌም ቅጥር ዙሪያ መፍረስና ምርኮ መወሰድ በማውሳት ነው። እንግዲህ ነህምያ ምዕራፍ 1 ጀምሮ ታሪኩን ስናነብ የነህምያን ታሪክ እናነባለን። ሙሉን ታሪክ ስናነበው ነህምያ ለእግዚአብሔር ቤት መፍረስና ለኢየሩሳሌም ቅጥር መፍረስ ልቡ እጅግ በጣም እንዳዘነ፣ በተለይ ቁጥር 4 ላይ ነህምያ የኢየሩሳሌምን ቅጥር መፍረስ በሰማ ሰዓት ይህንን ቃል በሰማው ጊዜ ተቀምጬ አለቀስኩ፣ አያሌ ቀንም አዝን ነበር፣ በሰማይም አምላክ ፊት እጾምና እጸልይ ነበረ ይላል። እንግዲህ አዝኗል፣ ልቡ ተጨንቋል፣ አለቀስኩኝ ይላል። አያሌ ቀን አዘንኩ ይላል። ነገር ግን አንድ ነገር አልረሳም፣ በአምላኩ ፊት መሆን፣ መጾምና መጸለይ። እንግዲህ ነህምያ ይህንን አሳዛኝ ዜና ከሰማ በኋላ የመጀመሪያ ድርጊቱ ወይም መጀመሪያ ያደረገው ነገር ምንድን ነው? በእግዚአብሔር ፊት መጾምና መጸለይ። ጸሎቱ ደግሞ የንስሐ ጸሎት ነበረ። በኃጢአታችን ምክንያት የመጣብን ነገር ነው። ጆሮህን ወደ እኛ ዘንብል፣ ኃጢአታችን ይቅር በለን እያለ ሲጸልይ እናገኛለን። እና ጸሎት ካደረገ በኋላ ደግሞ ይህንን ቅጥር ስለ ማደስ ማሰብ ጀመረ ማለት ነው። ነህምያ ይህንን ቅጥር እንዴት ነው ማደስ ያለብኝ ብሎ ሲያስብ አንድ ነገር መጣለት። ወደ ንጉሱ ፊት መቅረብ፣ ንጉሱን ማስፈቀድ፣ ህዝቤ፣ ወገኔ፣ ቤተ መቅደስ ፈርሷል ብሎ በንጉሱ ፊት አቤቱታ ማስገባት ነበረ ቀጣዩ ስቴፕ። እና ይህንን ከማድረጉ በፊት ወደ ንጉሱም ከመቅረቡ በፊት በንጉሱ ፊት ሞገስ እንዲያገኝም ጸሎትን እንዳደረገ እናገኛለን ታሪኩ ላይ። እና ጸሎትን አደረገ። ከዛ በኋላ ታሪኩ ሲቀጥል ወደ ንጉሱ እንደቀረበና ንጉሱ ምንም ነህምያ ምንም ነገር ሳይል ምን ሆነ ነው ፊት የጠቆረው? ታመሃል? ልክ አይደለህም። ምን እንዳደርግ ልትወዳለህ ብሎ እንደጠየቀው እናነባለን። እና ይህንን እድል ደግሞ ዝም ብሎ አላሰለፈውም ነህምያ። እኔም ምዕራፍ 2 ከቁጥር 4 ላይ ምን ይላል? እኔም ወደ ሰማይ አምላክ ጸለይኩኝ፣ ወደ ንጉሱ ከመግባቱ በፊት ማለት ነው።
ከዛ በኋላ ወደ ንጉሱ ከገባ በኋላ ንጉሱን ደስ ቢያሰኝ ባሪያ በፊት ሞገስ ቢያገኝ እሰራው ዘንድ ወደ ይሁዳ ወደ አባቶቼ መቃብር ከተማ ስደደኝ አልኩት ይላል። ንጉሱ ነህሚያን ምን እንዳደርግልህ ትወዳለህ ብሎ ከጠየቀው በኋላ የሚፈልገውን ነገር ቀጥታ ነው የጠየቀው፣ በትህትና ነው የጠየቀው። ንጉሱ ደግሞ ቀድሞ ነበር የተረዳው። ሳትታመን ፊት ለምንድን ነው ያዘነው? ይህ የልብ ሐዘን ምንድን ነው? የልብ ሐዘን ነው የደረሰብን እንጂ ሌላ ነገር አይደለም ብሎ ቀድሞ ነው ያወቀው። እና የነህሚያ ሐዘን ልቡ ላይ ያለ ሐዘን እንደሆነ ንጉሱ ተረድቷል። ነህሚያ የነበረበት ሁኔታ በንጉስ ቤተ መንግስት ውስጥ የሚኖር ሰው ነው። የጎደለው ነገር የለም። እዛ ይሁዳ ላይ የሆነው ነገር እሱን የሚጎዳ ወይም ደግሞ እሱን የሚያገኘው ነገር አይደለም። ተደላድሎ በንጉስ ቤት መቀመጥ የሚችል ሰው ነው። የጎደለበት ነገር የለም። ነገር ግን ስለ እግዚአብሔር ቤት የቀና ሐሳብ ስለነበረው እግዚአብሔርን የሚፈራ ሰው ስለሆነ የኢየሩሳሌም ቅጥር መፍረስ እሱን ሊያረጋጋው አልቻለም። እረፍት ሊሰጠው አልቻለም። ተደላድሎ ስለመኖር አላሰበም እና ቅጥሩን ለማደስ ተነሳሳ ማለት ነው። ዛሬ በእኛ ህይወት ውስጥ ብዙ የፈረሰብን ነገር አለ ወገኖች፣ በጣም ብዙ። ነገር ግን አልተረበሽንም። እንደ ነህሚያ እረፍት አላጣን። ተደላድለን ተቀምጠን ያለ ነው። የግንኙነት ቅጥራችን ፈርሷል። ከቤተሰብ ጋር፣ ከዘመድ ጋር፣ ከጎረቤት ጋር ያለን የግንኙነት ቅጥራችን ፈርሶ ነው ያለው። የእምነት ቅጥራችንም እንደዚሁ ከሰማይ አምላክ ጋር ያለን የጸሎት ህይወት፣ ቃሉን የማንበብ፣ እግዚአብሔርን በእውነትና በመንፈስ የማገልገል የአገልግሎት ቅጥራችን እንኳን ፈርሷል። የሀቀኝነት እና የስነ ምግባር ቅጥራችን ፈርሶ ነው ያለው። ዛሬ በውሸት ገንዘብ ብዙ፣ በውሸት ሀሳብ ብዙ እንሄዳለን፣ እንጓዛለን። ሀቀኝነት ጠፍቷል። የክርስቲያን ባህሪ፣ የቅድስና ህይወታችን ቅጥሩ ፈርሶ ነው ያለው። እነዚህ ቅጥሮቻችን ካልተጠገኑ ዛሬም የኛ ህይወት ከንቱ ነው፣ ትርጉም አልባ ነው። ክርስትናችን በፈረሱ ቅጥሮች ሊጸና አይችልም። ስለዚህ ዛሬ በህይወታችን የፈረሱ ቅጥሮቻችን ዞር ብለን እንድናይ ይፈልጋለሁ። ስለ እነዚህ ቅጥሮች እንደ ነህሚያ በእግዚአብሔር ፊት በጾምና በጸሎት እንድንቀርብ ያስፈልገናል። ምናልባት ስንጸልይ ስንጾም ስለ እንጀራ፣ ስለ ስኬት፣ ስለ ክንውን ብቻ መሆን የለበትም። ዛሬ ጠግበን ነገ ስለምንራበው እንጀራ መጸለይ የለብንም ወገኖች። ልንነቃ ይገባናል። ብዙ ያላየናቸው ነገር ግን የፈረሱብን ቅጥሮች አሉ። ስለዚህ እነዛን ወደ ኋላ መለስ ብለን በማሰብ እንደ ነህሚያ በእግዚአብሔር ፊት በመጸለይ ያንን ደግሞ ቅጥር ለመጠገን መነሳት ይኖርብናል ማለት ነው። ስለ ነህሚያ ባህሪ በደንብ እንድናጠና ፈልጋለሁኝ። ነህሚያ ለለውጥ ጥልቅ የሆነ ጉጉት ያለው ሰው ነው። የኢየሩሳሌም ቅጥር መፍረስ ዋጋ እንደሌለው፣ ተስፋ እንደቆረጠ፣ እንዳበቃለት ጉዳይ ሆኖ አላሰበውም። ወይም ደግሞ በተዘጋ መዝገብ ላይ የተቀመጠ ጉዳይ ነው ብሎ አልተወውም። ይልቅ ነህሚያ ለውጥን እንዲፈልግ አነሳሳው። ምን ማድረግ አለብኝ ብሎ ቁጭ ብሎ ማሰብ ጀመረ። ከጾመ ከጸለየ በኋላ ስለ ጉዳዩ ለውጥን መሻት ፈለገ ማለት ነው። ምን መለወጥ አለብኝ ብሎ ማሰብ ጀመረ ቁጭ ብሎ። ዛሬም እኛ
በፈረሱ ቁጥሮቻችን ላይ ለውጥ ልንፈልግ ይገባናል። መለወጥ ያለበት ብዙ ነገር አለ። መታደስ ያለበት ብዙ ነገር አለ ወገኖቼ። አይ በቃ ብለን ትተን መቀመጥ የለብንም። ይህ ነገር ሊስተካከል የሚችል አይደለም ብለን በቃ እኛ ድካማችንን ሊያግዝ ሁሌም እለት እለት የሚችል አምላክ እንዳለን በማሰብ የራሱ ጉዳይ ነው ብለን የተውነውን ነገር ዛሬ ለመስራት ጥልቅ የሆነ ጉጉት እንደ ነህሚያ በውስጣችን ሊያደር ይገባል። ጥልቅ የሆነ ጉጉት ደግሞ ለውጥን ያመጣል። የራሱ ጉዳይ ብለን የተውነው ነገር ብዙ በረከት ይዞ ቁጭ ብሎ ሊሆን ይችላል። ስለዚህ ዛሬ መለስ ብለን የፈረሱ ቁጥሮቻችንን ዘወር ብለን በማየት ምን ላድርግ፣ ምን አይነት ለውጥ ያስፈልገዋል ይሄ ነገሬ ብለን መለስ ብለን ማሰብ አለብን። ኤርሚያስ መጽሐፍ ምዕራፍ 29 ቁጥር 11 ላይ በሙሉ ልብ ከፈለጋችሁኝ ታገኙኛላችሁ ይላል እና ዋናው ነገር በሙሉ ልብ መፈለግ ነው። ለለውጥ ለመነሳት መፈለግ ነው መጀመሪያ ላይ ማለት ነው፣ የመጀመሪያው ስቴፕ። ስለዚህ ከነህሚያ የምንማረው የመጀመሪያው ትልቁ ነገር ጸሎት ነው፣ በእግዚአብሔር ፊት መንበርከክ። ከዛ በኋላ ደግሞ ለውጥን መፈለግ፣ ለለውጥ መነሳት ይሆናል ማለት ነው። ሁለተኛው ደግሞ እግዚአብሔር ሞገስ እንዲሰጠን መጠየቅ አለብን። ነህሚያ እግዚአብሔር ሞገስ እንዲሰጠው በንጉሱ ፊት ከመቆሙ በፊት እግዚአብሔር ስለሚናገራቸው ነገሮች ቀድሞ በንጉሱ ልብ ውስጥ ስራውን እንዲሰራ ሞገስ እንዲሆኑ በእግዚአብሔር ፊት በጸሎት እንደቀረበ ታሪኩን እናነባዋለን እናገኛለንና ነህሚያ ምዕራፍ 1 ከቁጥር 11 ላይ ነህሚያ እግዚአብሔር ሞገስ እንዲሰጠው ጸለየ ይላል። ዛሬ በፈረሰብን ቅጥር ላይ ድል እንድናደርግ እግዚአብሔር ለድል አድራጊነትን ሞገስ እንዲሰጠን መጸለይ አለብን። ነህሚያ ወደ ንጉሱ ጠጅ ሊያሳልፍ በገባበት ንጉሱ ፊቱን አይቶ ምን ሆነ ነው ፊት ያዘ ነው ብሎ ጠየቀው። ይህ የጸሎቱ መልስ ነው። ገና ንግግሩን ሳይጀምር ጸሎቱ እንደተመለሰለት እናያለን። እና ምን ትፈልጋለህ፣ ምን ላድርግልህ ብሎ ጠየቀው ንጉሱ ቀድሞት። ምን ትለምነኛለህ ብሎ ንጉሱ ጠየቀው። እኔም ወደ ሰማይ አምላክ ጸለይኩኝ ይላል። መጸለዩን አላቆምም። የማያቋርጥ ጸሎት ነበር የነህሚያ ጸሎት። እዛ ንጉሱ ፊት ቆሞ ንጉሱ ምን ሆነሃል ብሎ እየጠየቀው እኔም ወደ ሰማይ አምላክ ጸለይኩ ይላል። ነህሚያ ምዕራፍ 2 ከቁጥር 4-5 ላይ ሄደን ማንበብ እንችላለን። ምን ትለምነኛለህ ብሎ ንጉሱ እየጠየቀው ነህሚያ ይጸልይ ነበር። እኔም ወደ ሰማይ አምላክ ጸለይኩ ይላል። ከዛ በኋላ ጥያቄውን አቀረበ ማለት ነው። ጸሎት ሞገስን የምናገኝበት መንገድ ነው። አሸናፊነትን የምንጎናጸፍበት ብርታታችን ነው ጸሎት። ስለዚህ ብርታትን ስንሻ፣ ሞገስን ስንሻ ሞገስ የሚሰጠው እግዚአብሔር ነው። ከእግዚአብሔር ዘንድ ሞገስን እንጠይቅ። መዝሙር ምዕራፍ 5 ከቁጥር 12 ላይ አንተ ጻድቁን ትባርከዋለህ እንደ ጋሻ በሞገስ ከለልከኝ ብሎ ዳዊት ይናገራል። ሞገስ ከእግዚአብሔር ብቻ የሚገኝ በረከት ነው። ሰዎች ዝም ብሎ ሊያገኙት የሚችሉት ነገር አይደለም። ሞገስ እግዚአብሔር የሚሰጠው ነገር ነው። ስለዚህ ቅጥሮቻችን የፈረሱ ቅጥሮቻችንን ለመጠገን ወይም ደግሞ ለመስራት ስንነሳ ለውጡን ስንሻ እግዚአብሔር ሞገስ እንዲሆነን መጸለይ አለብን። ታሪኩ ሲቀጥል ነህሚያ ከንጉሱ ደስ የሚያሰኝን ምላሽ እንዳገኘ እናነባለን። ታሪኩን ስናነባው ሶስተኛው የነህሚያ ባህሪ ከነህሚያ ባህሪ ውስጥ የምንማረው ሶስተኛው ነጥብ ምንድን ነው? ምቹ ሁኔታ ሲገጥሟችሁ ተጠቃሚ መሆን እንድትችሉ በቅድሚያ ተዘጋጁ ይላል። ብዙ ጊዜ
ስለ አንድ ነገር እንጸልያለን በህይወታችን ውስጥ ስለምንፈልገው ነገርና፣ ነገር ግን ያ ነገር ሲመለስልን የተዘጋጀን አይደለንም፣ ለመልሱ ራሳችን የተዘጋጀን አይደለንም። እና ልንጸልይለት የተነሳንበትን ጉዳይ ቀድመን ለመልሱ ራሳችን ማዘጋጀት አለብን። ያ ራሱ እምነት ነው ማለት ነው። ያላመንበትን ነገር ጸልየን ከተመለሰልን በኋላ ግራ እንዳንጋባ፣ ያ የጸሎት መልስ ይዞን እንዳይጠፋ ራሳችን ለዛ ጸሎት ምላሽ ማዘጋጀት አለብን። ነህሚያ ወደ ንጉሱ ከገባ በኋላ ንጉሱ ምን ሆነሃል ብሎ ሲጠይቀው፣ አይ ምንም አልሆንኩም አላለም። አዝኛለሁ፣ በይሁዳ ያለው ነገር የሆነው ነገር አሳስቦኛል፣ ተጨንቄያለሁ፣ ፍቀድልኝ፣ ሞገስ ባገኝ በፊት ወደዛ ሄጄ አባቶቼ መቃብር ሄጄ እንድጠግን ኢየሩሳሌም እንድጠግን ፍቃድ ስጠኝ ብሎ ይጠይቀዋል። ስለዚህ እግዚአብሔር የሚከፍትልን በሮች መዝጋት የለብንም። ምቹ ሁኔታዎች ሲገጥሙ እንደ ነህሚያ መጠቀም አለብን። ነህሚያ ወደ ንጉሱ ከመቅረቡ በፊት ለአራት ወር ያህል ነው በልቡ በጥልቅ ሲያስብ ራሱን ሲያዘጋጅ የቆየው ማለት ነው። ከዚህ በኋላ ነበር ወደ ንጉሱ ቀርቦ ጥያቄውን ያቀረበው። ስለዚህ ሁሌም ለለውጥ ራሳችን ካዘጋጀን በለውጡ ውስጥ የሚመጡ መልካም እድሎችን፣ መልካም አጋጣሚዎችን እንደ ነህሚያ በብልሃት መጠቀም ይኖርብናል ማለት ነው። ከመዘጋጀት መስነፍ ወይም ደግሞ አለመዘጋጀት ማለት ለመውደቅ መዘጋጀት ነው። ስለዚህ ራሳችንን ሁሌም ከጸሎታችን በፊት ለጸሎቶቻችን ራሳችን ለምላሹ ማዘጋጀት ይኖርብናል ማለት ነው። ነህሚያ ወደ ኢየሩሳሌም ከመሄዱ በፊት በነህሚያ ምዕራፍ 2 ከቁጥር 7 ላይ ከንጉሱ የይለፍ ፍቃድ ያለበትን ደብዳቤና አስፈላጊ ነገሮች በመጠየቅ ራሱን ለሚመጣው ነገር ሁሉ አዘጋጅቶ ነበረ። ምናልባት መንገድ ላይ አታልፍም የሚባል ነገር ቢያጋጥመው፣ ኬት መጣህ የሚል የማንነት ጥያቄ ቢያጋጥመው ራሱን ለዛ ነገር ቀድሞ አዘጋጅቷል። ጸልዮዋል በእግዚአብሔር ፊት ሞገስ ለማግኘት። ከዛ በኋላ ከንጉሱ ፍቃድ ካገኘ በኋላ ንጉሱ ደግሞ ማህተም ያለበትን ደብዳቤ እንዲሰጠው ወደ ይሁዳ ከመሄዱ በፊት ከንጉሱ ማግኘት ያለበትን ነገር ሁሉ ፍቃድ አግኝቶ ነው የወጣውና ዝግጁ ነበር። ለእያንዳንዱ ነገር ቀድሞ ተዘጋጅቶ የሚወጣ ሰው ነው ነህሚያ። ስለዚህ በቅድሚያ መዘጋጀት፣ ምቹ ሁኔታዎች ሲገጥሙን እነዛን ምቹ ሁኔታዎች መጠቀም እንደ ክርስቲያን፣ እንደ ብልህ ክርስቲያን ከኛ እጅግ በጣም አስፈላጊ ነገር ነው። ቁጥሮቻችን ለመጠገን ከመውጣታችን በፊት በነዛ ፊት ሞገስን ለማግኘት፣ አሸናፊነትን ለማግኘት፣ ድልን ለመቀዳጀት ሁሌም ለመልሱ ራሳችንን ዝግጁ ማድረግ አለብን። አራተኛው ነጥብ ደግሞ ከነህሚያ የምንማረው ተቃውሞን ይጠባበቅ ነበር። ሁሉም ነገር አልጋ ባልጋ ነው ብሎ የሚያስብ ሰው አይደለም። ሰንበላጥና ጦቢያ በህይወቱ እንደሚመጡ ቀድሞ ያውቅ ነበር። ነህሚያ ምዕራፍ 2 ከቁጥር 10 ላይ ሄደን ስናነብ አሮናዊውም ሰንበላጥና ባሪያው አሞናዊው ጦቢያ ለእስራኤል ልጆች መልካምን ነገር የሚሻ ሰው መልካምን ነገር የሚሻ ሰው እንደመጣ በሰሙ ጊዜ እጅግ ተበሳጩ። ወገኖች፣ መልካም መሆን ብዙ ተግዳሮቶች አሉት። ቅጥሮቻችንን ለመጠገን ልባችን ሲቀናና መንቀሳቀስ ስንጀምር ጠላት ቁጭ ብሎ አያይንም። እሱም መንቀሳቀስ ይጀምራል። ምን ሊያደርግ? ሊያስቆመን፣ ሊቃወመን ማለት ነው። ስለዚህ መልካም ነገር የሚሻ ሰው እንደመጣ ለኢየሩሳሌም የሚያስብ ለይሁዳ ቅጥሮች መፍረስ የሚቆረቆር ሰው እንደመጣ ሲሰሙ ሰንበላጥና ጦቢያ እጅግ ተበሳጩ ይላል መጽሐፍ ቅዱስ ላይ። ዛሬ በህይወታችን ለሚመጡ ለውጦች እኛ ወደ እግዚአብሔር መቅረብ ስንፈልግ፣ መለወጥ ስንፈልግ፣ ቤተሰቦቻችንን በእግዚአብሔር ፊት ማድረግ ስንፈልግ
ብዙ ቀዳዳዎችን እየፈጠረ ወደ ህይወታችን መግባት የሚፈልግ ሰይጣን አለ። ስለዚህ መደንገጥ የለብንም። ለውጥን የማይሻ ነገር ወይም ደግሞ ለውጦቻችንን በቀላሉ ሊቀበል የማይችል ጠላት እንዳለ በማሰብ ተቃውሞን ቀድመን መጠበቅ አለብን። ተቃውሞ እንደሚቀርብብን ቀድመን ማወቅ አለብንና ለውጥን ለማግኘት ስንጓጓ ሰይጣን ክስን እንደሚያበዛ፣ አትችሉም፣ አይሳካም የሚል ሀሳብ በጆሮአችን ሽኩ እንደሚል ማሰብ አለብን። መደንገጥ የለብንም ማለት ነው። የተበላሸን ነገር ለማስተካከል ስንጥር ብዙ ትግል ይኖርብናል በህይወታችን። ለውጥ ደግሞ የሆነ ሊቆም የማይችል ነገር ወይም ደግሞ ዝም ብሎ በቃ ሊቆም በማይችል ጎማ እየተሽከረከረ የሚመጣ ነገር አይደለም። ሊያቋርጥ የሚተጋ እነዛን ለውጦች፣ እነዛን መልካም ነገሮች ቅጥሮቻችንን ለማደስ ስንነሳ፣ ለመለወጥ ስንነሳ አልጋ ባልጋ አይደለም። ከፍ ማለት ወደ ክብር ማደግ ተቃውሞ ይደርስበታል ማለት ነው። ነህምያ ምዕራፍ 4 ከቁጥር 1 ላይ ሰንበላጥም ቅጥሩን እንደሰራ በሰማ ጊዜ እጅግ ተቆጣ ተበሳጨም ይላልና ስቲል ሰንበላጥና ጦቢያ መበሳጨታቸውን አላቆሙም። ቅጥሩን ለመስራት የመጣ ሰው መልካም ሰው እንዳለ በሰሙ ጊዜ ተበሳጩ። ቅጥሩንም ሲሰራ በብዙ መልኩ ሊያስቆሙት ሞክረዋል። ከሰራ በኋላም በጣም ይበሳጩ ነበር። ስለዚህ መበሳጨታቸውን አላቆሙም ማለት ነው። ስለዚህ አዲስ ነገር አይደለም። በለውጦቻችን ላይ የሚነሱ ተቃራኒ ነገሮች አሉ። ስለዚህ መደንገጥ የለብንም። ዳዊት እንኳን እኮ ከጎልያድ ጋር ሊጋጠም ሲወጣ ከቤተሰቡ መሀል ወንድሙ ነው፣ አንተ ትዕቢት ልብ ላይ እንዳለ ልብህ በትዕቢት እንዳበጠ አውቃለሁኝ ብሎ ሂድ ከዚህ ብሎ ሊያባራው ብዙ ሞክሯል፣ ተቃውሞታል። ነገር ግን ዳዊት ያንን ተቃውሞ አልፎ ድልን ለእስራኤላውያን የተቀዳጀ ሰው ነው እና ዛሬም ስንጸልይ ቅጥራችን ለመጠገን እንውጣ ስንል ሁሉም ነገር አልጋ ባልጋ ይሆናል ማለት አይደለም። ብዙ የሚገጥመን ነገር አለ። ነገር ግን ቀድመን በእግዚአብሔር ፊት ሞገስን ለማግኘት ሁሉንም ነገር ደግሞ ለእግዚአብሔር አሳልፈን በመስጠት በጾምና በጸሎት በእግዚአብሔር ፊት መቅረብ አለብን ማለት ነው። ነህምያ የሰማዩ አምላክ ያከናውነዋል ብሏል። ቀድሞ በእግዚአብሔር ተማምኖ የሰማዩ አምላክ ያከናውነዋል፣ እኛም ባሪያዎቹ ተነስተን እንሰራለን በማለት ፈቃዱን ቀድሞ ለእግዚአብሔር ነው የሰጠው። ስለዚህ ወገኖቼ ለውጥ፣ ቅጥሮቻችንን ማደስ፣ መልካም ነገር ለማድረግ ማሰብ ተቃውሞ ይገጥመዋል። ነገር ግን ለእግዚአብሔር አሳልፈን መስጠት አለብን። ስለዚህ ዛሬ ቅድም እንዳልኳችሁ በህይወታችን ብዙ የፈረሰብን ቅጥር አለ። ምናልባት የማናውቀው የማናስተውለው ብዙ እነዛን ቅጥሮቻችን መለስ ብለን ስናስብ አይስተካከልም፣ አይሆንም ብለን ማሰብ ወይም ደግሞ መሸነፍ ሳይሆን ያለብን በእግዚአብሔር ፊት ሁሉን አሳልፈን ሰጥተን እግዚአብሔር ያከናውነዋል፣ እኛም ተነስተን እንሰራለን ብለን ቅጥሮቻችን ለማደስ ለለውጥ በእግዚአብሔር ፊት ለመቅረብ በድፍረት መቆም አለብን ማለት ነው። ስለዚህ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ ይላሉ በመጽሐፍ ቅዱሳችን ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 12 ላይ። እግዚአብሔርን አለመምሰል አያሰድደንም። ከእግዚአብሔር ጋር አለመኖር ዋጋ አያስከፍለንም። ነገር ግን እግዚአብሔር ጋር መኖር፣ እግዚአብሔርን እየመሰልን መኖር ብዙ ተቃውሞ፣ ስደት እንደሚበዛበት መጽሐፍ ቅዱስ አስቀምጦልናል። ዛሬ ብዙ የፈረሰ ቅጥር አለ ወገኖቼ፣ በጾምና በጸሎታችን ልንጠግነው የሚገባል። ነገር ግን ልክ መጸለይ ስንጀምር፣ ልክ ለለውጡ መነሳሳት ስንጀምር
ሰይጣንም ይነሳል ሊያስቆመን አትችሉም ሊለን። ነገር ግን ወደፊት መሄድ አለብን እንደ ነህሚያ የሰማይ አምላክ ያከናውነልናል። እኛም ባሪያዎቹ ተነስተን እንሰራለን ብለን በእምነት መነሳት አለብን። ዛሬም በዓለማችን በቤተ ክርስቲያን በነፍሳት ጉዳይ ምርኳችን እንደ ቤተ ክርስቲያን ከኛ ተወስዷል። ቤተሰባችን ፈርሶብናል። ብዙ ቀዳዳ፣ ብዙ ጉድለት አለብን። ብዙ የፈረሰ ነገር አለብን። ስለዚህ ምንም እንዳልፈረሰበት ሰው ተደላድለን መቀመጥ የለብንም። እንደ ነህሚያ ያ የፈረሰብን ነገር እረፍት ሊነሳን፣ ሊያስለቅሰን፣ ሊያስጨንቀን ይገባናል። ከዛ በኋላ እነዛን ቅጥሮች ደግሞ ለመጠገን ከእግዚአብሔር ጋር አብረን በመንቀሳቀስ መዳናችንን በእግዚአብሔር ፊት እውን ልናደርግ ይገባናል ማለት ነው። ስለዚህ ስለፈረሱ ቅጥሮቻችን በጣም እንጸልይ። የት የት ጋር እንደፈረሰብን እናስተውል። ከዛ በደንብ በእግዚአብሔር ፊት እንጸልይ። ቅጥሩንም ደግሞ ለመጠገን ከእግዚአብሔር ጋር አብሮ ለመስራት ለመተባበር ራሳችንን እናነሳሳ። ለውጥ ተቃውሞ ይገጥመዋል። በተቃውሞ ደግሞ አንደንግጥ፣ ከእግዚአብሔር ጋር እንበርታ ለማለት ወዳለሁኝ። እግዚአብሔር በሰማነው ቃል ይባርከን። እግዚአብሔር ይባርካችሁ። ሰላሙን